ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። የዛሬ የዚህ ኮርሱ የዛሬ ኢንትሮዳክሽን ኮርሱ ኢንዱስትሪ ኤንድ ኢኮኖሚካል ሴክተር የሚባለው ነው። የመጀመሪያ ቪዲዮ ነው እዚህ ጋር የምናየው። ኢኮኖሚካል ሴክተር ብለን ስናስብ በእንትን ነው በካታጎሪን ያንዳንዱን ኢንዱስትሪ እና ኢኮኖሚ በኢንዱስትሪውን ይከፋፍሉታል በግሩፕ እና ይሄን አይነት ስራ የሚሰሩ እንደዚህ ናቸው፣ ይሄን አይነት ስራ የሚሰሩ እዚህ ጋር ይሄን አይነት ስራ የሚሰሩ እንደዛ ተብሎ እነሱ ያንዳንዱ ሴክተር ይሆናሉ እና በሴክተር የምናየው የያንዳንዱ ግሩፕ የሚያስቀምጡበት መንገድ ላይ ነው። የመጀመሪያው እዚህ ጋር የተለያየ መጽሐፍ አብሮት ይመጣል። የመጀመሪያው መጽሐፍ ክሪቲካል ሪስክ of different economical sector ነው እና ምን አይነት ሪስክ አለ የያንዳንዱ ኢኮኖሚካል ሴክተሮቻቸው እና በኢኮኖሚካል ሴክተር አለ ኢንዱስትሪያል ሴክተር አለ እና በዚያ ካታጎሪ ነው። ሁለተኛው ኢንዱስትሪያል ሴክተር ነው። ዛሬ የምናየው ኢንዱስትሪያል ሴክተሩን ነው እና በአንዱ ካታጎሪ ጋር እየገባን እያንዳንዱ ቀስ ብለን እናያለን። እዚህ ጋር ደግሞ an introduction to industrial economy እና እዛ ጋር ምን አይነት ናቸው ብሎ ኢንትሮዳክሽን ቆንጆ መጽሐፍ ነው። ሶስተኛው መጽሐፍ ከዛም ደግሞ አራተኛው ላይ the economic of industrial organization የሚል እና እነዚህ መጽሐፎች ከምናወራው ጋር የተሳሰሩ ናቸው። ፐር ሪኩዌስት ላይ ደርሰናል እና ባለፈው ጊዜ ፐር ሪኩዌስት እንጨርሰናል። አንድ አመት ጨርሰናል። ይሄ ሁለተኛው ሳይክል ይባላል። ሁለተኛው አመት ነው እና የቶፒኩ ሰፋ ያለ አይደለም፣ አነስ ያለ የመጀመሪያው ቶፒክ ሲጀመር ብዙ ነበረው። አንሱ ትንሽ አነስ ያለ ቶፒክ ነው እና ከዚህም ትንሽ ሁለት ሶስት ቶፒክ ጭማሪ አለ። ስለዚህ ቀለል ያለ ሲዝን ነው ይሄኛው የሚሆነው። በስድስት ወር ሳይክል ነው እያንዳንዱ በየስድስት ወር የሚያልቅ ነው። ስለዚህ ይሄ የዚህ ሳይክል ላይ ዛሬ የምንጀምረው በኢንዱስትሪ ኤንድ ኢኮኖሚካል ሴክተር የሚባለው 3 የራሱ ቪዲዮ አለው። ከዛ ቮለንተሪ ኤንድ ኮሚኒቲ ሰርቪስ ጋር እንሄዳለን። ከዛ ፔፐር ፓልፕ ኤንድ ፎረስትሪ ኢንዱስትሪ ጋር እንሄዳለን። መጨረሻ ላይ ፋንዳሜንታል ቱ ሰልፍ ዲፌንስ ሎ የሚባለው እና እያንዳንዱ አንዳንድ ሳምንት ሴሽን በእያንዳንድ ሳምንት የሚታዩ ቪዲዮዎች ናቸው። ኢንዱስትሪያል ኤንድ ኢኮኖሚካል ሴክተር ዛሬ የምናስበው ሴክተር የሚለውን ነው እና ሴክተር እንዴት ነው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ብለው ነው የሚያስቀምጡት እና አንደኛ ሴክተር፣ ሁለተኛ ሴክተር፣ ሶስተኛ ሴክተር፣ አራተኛ ሴክተር፣ አምስተኛ ሴክተር ያ ግሩፒንግ ነው ካታጎሪ ሆኖ አይቀያየርም እና ምንድነው ሴክተር ሲሉ ነው እና ሁልጊዜ አንደኛ ሴክተር ሲሉ ሁልጊዜ የሚታሰበው በዛ ነው እና የሚጀምረው አንድ ነገር ኢንዱስትሪ ለመጀመር በሮ ማቴሪያል ነው የሚጀምረው እና ሮ ማቴሪያል ያስፈልጋል። ያ የመጀመሪያው ሴክተር ያደርገዋል እና በዛ ጋር ነው እያንዳንዱን ገባ ብለን ልናይ ነው እና ኢንዱስትሪ ሴክተርስ እና ምንድን ናቸው ነው እና ፕራይመሪ ሴክተርስ የመጀመሪያ አንደኛ ሴክተር ነው ፕራይመሪ ሴክተር ይሉታል። ከዛ ሰከንደሪ ሴክተር እያለ ይቀጥላል። ሶስተኛ፣ አራተኛ፣ አምስተኛ 5 ቦታ ነው የተቆራረጠው እና አንዳንድ ጊዜ በብዛቶች የሚያወሩት የመጀመሪያ 4ቱን ብቻ ነው። አምስተኛው ሂውመን ሰርቪስስ የሚባለው ጋር ነው እና ምን ጀምሮ ዛሬ ምንድነው ሂውመን ሰርቪስስ ስንል በጀነሪክ ነው የምናወራው። በተራ ምን አሉ አይነት ናቸው ሂውመን የሰው ጉልበትና በሰው ዕውቀት የሚተሳሰሩ ስራዎችና በሴክተር ጋር ነው የምናወራው ዛሬ ስለ ሴክተር ስለሆነ ሂውመን ሰርቪስን ብንል እዚህ ጋር ኩነሪ ሴክተር የሚባለው አምስተኛ ሴክተር ናቸው ሂውመን ሰርቪስስ። የመጀመሪያ ፕራይመሪ ሴክተር ስንል የሮ ማቴሪያል ኢንዱስትሪን ብቻ ነው የሚያቅፈው። በብዛት ጊዜ ሁልጊዜ ፕራይመሪ ሴክተር ብለው የሚያወሩ ስለ ሮ ማቴሪያል የሚያቀርቡትን ኢንዱስትሪ ነው የምናወራው። ከዛ ሰከንደሪ ሴክተር ሲባል ማኑፋክቸሪንግ እና ኮንስትራክሽን ጋር የተሳሰረውን ስለዛ ሴክተር ነው የሚያወሩት ማለት ነው እና ሰከንደሪ ሴክተር ሲሉ በዛ ጋር
ቲያትር ሴክተር ሲባል ሶስተኛው የሚያወሩ ስለ ሰርቪስስ ነው። አሁን እቃው ተሰርቶ ጨርቋል፣ ሰርቪስ የሚያቀርቡ እቃውን የትራንስፖርቴሽን አለ ምን አለ እነዛ ሰርቪስ የሚያቀርቡ ሴክተሮች አሉ። አራተኛ ኳርተርነሪ ሴክተር የሚባለው ደግሞ አራተኛ ኢንፎርሜሽን ሰርቪስ የሚያቀርቡት ነው። አምስተኛ አሁን የምናወራው ትንሽ ገባ ብለን የምንጀምረው ስለ ሂውመን ሰርቪስ ነውና በእንትን አይደለም የምንሄደው፣ በዚህ ቁጥር አይደለም የምንሄደው፣ እያንዳንዱን ገባ ብለን እናያለን። ኦኬ ኢንዱስትሪ ፕሮፌሽናልስ ስናስብ ሂውመን ሰርቪስ ሴክተር ናቸው የምናወራው እዚህ ጋር። ፕሮፌሽናል is a group of qualified people who practice a particular sets of skill, and the lawyer, dentist, accountant, architecture and physicians. እና ኢንዱስትሪያል ፕሮፌሽን ስናስብ በእውቀት የሚሰሩ ናቸው። ምን አይነት እውቀት ብንል እዚህ ጋር ምሳሌ ብሎ እንደዚህ ነው። ጥርስ የሚሰሩ ሰዎች፣ ፊዚሺያንስ የሚያከሙ ሰዎች፣ ገንዘብ የባንክ የሚሰሩ ሰዎች፣ ስለ ገንዘብ አካውንቲንግ የሚሰሩ ሰዎች አሉ። አርክቴክቸር የቤት መገንባት ላይ የሚሰሩ ምን ስንል ወደዛ እንሄዳለን። an industry is a group of companies organized that all work on similar things. እና ኢንዱስትሪ ስለ ኢንዱስትሪ ስናወራ ማን ናቸው? ኢንዱስትሪ ብለው ደግሞ በስመ ትርጉም ሴክተር ውስጥ ኢንዱስትሪ ብለው ትርጉም የሚሰጡ ሲባሉ እያንዳንዱ ካምፓኒዎች አብሮ እንደሚሰሩ ልክ እንደዚህ ሎየርስ እንዳለን ህግ የሚያጠና ሰው ሲባል ህግ ቤት ውስጥ የሚሰሩ ህግ ጋር የተሳሰረ ዕቃ የሚያስፈልጋቸው አይነት ነገር ነውና እዛ ውስጥ የሚሰራ ካምፓኒ እዛ ጋር ዴንቲስት ስንል ጥርሱን ብቻ መስራት አይደለም፣ ጥርሱ ከነቀለ በኋላ የውሸት ጥርስ የሚሰካ ካለ እሱ የሚሰራ ፋክተሪ እሱን የሚሰራ የጥርስ ማጽጃውን የሚሰራ ምን ስንል እሱ ያንን የሚያቅፍ ነው፣ ሁሉንም የሚያቅፍ። human services የሚለውና በትርጉሙን በትክክል እንዲያዝ እየቀጠለን ነው። human services professional work in communities, residential care or institutional setting, provides direct services such as leading a group, organizing an activity, or offering individual counseling. እና ከስራ አይነታቸው human services ብለን ሲቀርብ ከhuman service ጋር የተሳሰረ ፕሮፌሽናል ነውና በኮሚኒቲ ውስጥ ሊሰሩ ይችላሉ፣ ቤት ውስጥ በእያንዳንዱ ሰው ጋር ሊሰሩ ይችላሉ። ሬዚደንሻል ሀብ ሲባል እዚህ የሬዚደንሻል ቢዝነስ ሰፋ ያለ ነውና ኤልደርሊ ቢረዱ አሉ ምን አለ ሲባል ነው። የኮሚኒቲ የሄልዝ ኬር የካምፓኒው የሚያመላልስ አውቶቡስ የሄልዝ ኬር ጋር የተሳሰረ በየቀኑ ሆስፒታል የሚያመላልሳቸው ምን ሲባል እሱን አይነት ነገር የተለያየና ሰፋን ካውንስሊንግ ከካውንስሊንግ ጋር የሚሰሩ አሉ ምን የሚሉ አሉ። they may handle some administrative support tasks too. እና human services administrative የሆነም ስራም ጋር እነሱንም የሚያቅፍ ነው። Okay, category of human services የሚባለው ምን አይነት ሰፋ ያለ ስራ አይነቶች ናቸው። አንደኛው human service የሚባለው ራሱ የhuman service የሚባለው አለ ካቴጎሪ ከሁለቱ ትርጉሙ ልዩ አይነት ነው ማለት ነው። human service የሚሰራ ከሴክተር ጋር የተያዘ human service አምስተኛው ሴክተር ነው። እና ይሄኛው ደግሞ የሚለው human services የሚባል employment center አለ፣ ስራ የሚቀጥሩ ሰዎች human service ነው ምናሮጠው ቢዝነሳችን ስሙ human service ነው የሚባል አለና ሰዎችና ሰራተኛና ቀጣሪና የሚቀጠሩት የሚያገናኙ ምን የሚባሉ እነሱ አይነት ነገሮች consumer service የሚባል አለ፣ የሚገዙ ሰዎችን የሚሉ counseling and mental health services የሚባል መንገድ አለ፣ early childhood development service የሚባል አለ፣ family community service የሚባል አለ፣ personal care service። እና እነዚህ በብዛቱ ኢንዲቪጁዋል ያቀርቡ ይሄን ሰርቪስ ሊያቀርቡት ይችላሉ። እንደዚህ የተራሰው ሄዶ የራሱን ቢዝነስ እንደዚህ ብሎ መክፈት ይችላል። ካውንስሊንግ ሰርቪስ እያለ መክፈት ይችላል።
ገቨርንመንቱም የራሱን ሴክተር አድርጎ ይሄን ሴክተር አድርጎ ይከፍተዋል ማለት ሂውመን ሰርቪስ ሴክተር ይሆናል እና በገቨርንመንት እነዚህ አሉ አሁን ሂውመን ሰርቪስ ሴክተር የሚባል አለ ኮንሱመር ሰርቪስ ሴክተር የሚባል አለና እነዚህ የሴክተሩ አንዱ ካታጎሪ ናቸው ከዛ ጋር የተያያዙ ኦኬ ሂውመን ሰርቪስ ክሬር ከሂውመን ሰርቪስ የተያያዘ ጋራ ስራ አይነቶች ናቸው careers with this focus may include child welfare advocate family court liaison and domestic violence counseling አሁን human service below government to ቢያቀርብ ስራ ብሎ ቢያቀርብ እነዚህ ነው ማለት ዌልፌር አድቮኬት የሚሆኑ ሴክተር ሂውመን ሰርቪስ ሴክተራቸው አንዳቸው እንደዚህ ነው ፋሚሊ ኮርት ሊያዞን አለ ዶሜስቲክ ቫዮለንስ ካውንስሊንግ አለ እንደዛ ከሰዎች እንደዛ ከእንደዚህ ጋር አይሆን ኮርት አሁን ከፕሮሲኪዩተር ሲፈት ፕሮሲኪዩተር ጋር ሲመጣ ኮርቱ ሲሄድ መጀመሪያ ኮርት ሊያዞን ይሰራሉ እንደዚህ የተጎዱ ሰዎች ጋር ይሰዳሉ ከነሱ ጋር ሄደው ነው የሚነጋገሩት እንጂ ለብቻቸው ሄደው ቪክቲም ጋር አይወሩም ማለት መጀመሪያ ካውንስለር አብሯቸው ይሆናል ምክንያቱም ጥያቄው ከረር ካለ የባሰ ሊጎዳቸው ይችላል የሚባል መንገድ አለ ምናል ኤኒዌይስ ሂውመን ሰርቪስ ብሎ ሲያቀርቡ ሂውመን ሰርቪስ ክሬር ሰፋ ያለን ገቨርንመንቱም እነዚህን በሴክተር ያቀርባቸዋል አይነት ነገር ነው gerontology የሚባል አለ a bachelor of art human service with concentration on gerontology prepares students for helping those who are in need of aging services and programs እና አዲስ ካታጎሪ ከሰው ከማርጅን ከድሜው ገፋ ማለት ጋር የሚመጣ እነሱን በትክክል እንዲይዙ የሚለው እሱ ሁሉ ትምህርት አይነት ያቀርባል ኦኬ human service career እየቀጠለ ነው ምን አይነት ሰርቪስ አለ አሁን እንዳልኩት በሴክተር ብለን ስለምናስብ ምን አይነት ሴክተር አለ ስንል በብዛት ጊዜ በገቨርንመንት የሚቀርበውን ሴክተር ነው የምናየው ስለዚህ እንደዚህ አሁን የምናያቸው ከገቨርንመንት ጋር ነውና በእያንዳንዱን በራሳቸው ካታጎሪ ሊከፍቱ ይችላሉ ኮሚኒቲ ሰርቪስ ተብሎ በቮለንቲር ሁሉ የሚሰሩ ሊሆኑ ይችላሉ ማለት ነው ኬስ ወርከርስ አሉ የህግ ቤት ኬስ ይሁን የኢንቨስቲጌት የሚያደርጉትን ኬስ ይሁን ምን ይሁን የኬስ ወርከር አሉ ፋሚሊ ሰፖርት ወርከር አሉ የሚረዱ የሰዎችን ከፋሚሊያቸው ጋር የሚረዳ ነገር ካለ ዩዝ ወርክ አለ ልጅ ግር የሆኑትን እነሱ ለነሱ ወርክ ጋር የተያዘ ሶሻል ሰርቪስ ሊያዞን አሉ እዚህ ሶሻል ሰርቪስ የሚባሉት በገንዘብ አነስ ያለ ካላቸው እነሱን የሚረዱበት መንገድ የሚባላል ሬዚደንሻል ካውንስሊንግ አለ ከዛ ጋር ቢሄቪየራል ማኔጅመንት ኤድስ አለ case management aids የሚባል አለ eligibility counseling አለ የስራ አይነት alcohol counseling አለ ከመጠጥ ጋር ሰው የሚጠጣ ከተባለ adult day care አለ አንዳንዶቹ በእድሜ ገፋ ካሉ የሚረሱ ከሆነ እነሱን በትክክል እንዲያዙ ተብሎ የሚዘጋጅ መንገድ አለ adult day care okay human service career እየቀጠረ ነው ከሴክተሩ ጋር የተሳሰረን ይሄንንም ድራግ አቢዩዝ ካውንስሊንግ አለ ላይፍ ስኪል ኢንስትራክተር አለ ክላይንት አድቮኬት አለ የኔበርሁድ ወርከር አለ ሶሻል ሰርቪስ ኤድ አለ ግሩፕ አክቲቪቲ አለ ሶሻል ሰርቪስ ቴክኒሽያን አለ ለቴክኒሽያን የሚሰባበር ቴሌቪዥን ይሰበራል ወይንም በትሬኒንግ ይሆናል ለሰዎቹ እንዴት አድርገው ቴክኖሎጂ እንደሚጠቀሙ ይሆናል ከዛ ጋር ቴራፒውቲክ አሲስታንት አለ probation officer አለ monitoring patrol officer አለና child advocate አለና እነዚህ አስሩ የተለያዩ የሁማን ሰርቪስ ይሄንን በሴክተር ስለሆነ ከገቨርንመንት ጋር የተሳሰረ ኦኬ
አሁንም human service የሚለውን እንቀጥላለንና አይነቱ ሰፋ ያለ ነው ዝም ብለን ሊስት ነው የምናደርገው እና አሁን ቅድም እንዳየነው ጂሮኖቶሎጂ ኤድስ የሚባል አለ ጁቨናይል ኮርት ሊየዞን አለ ህፃናቶች የሚረብሹ ህፃናቶች ከሆኑ እነሱ ኮርት ሲሄዱ ህፃናቶች እስር ቤት ሲሄዱ ሊየዞን ያስፈልጋል አብሯቸው መሄድ ሰው ያስፈልጋልና በካውንሰሊንግ ነው እንጂ በእድሜ ነው እዚህ ሀገር ያለ አዳልት ከሆነም ሄዶ መጠየቅ ምን ማለት አይቻልም ኢንተርቪው ማድረግ ምን ማለት ፈቃድ ያስፈልጋል እነዚህ ህፃናቶች ከእድሜ ከ18 ዓመት በታች ቢባል እዚህ ሀገር ዝም ብሎ ያለ ሊየዞን ለብቻ አንድ ሰው ለጠይቅ አይችልም ሁለት ሶስት ሆነው አብሮ ነው ወይንም የኮርት እነዚህ በዚህ ዕውቀት ያዙ አሉና ለኢንተርቪው በትክክል እንዲያዙ አይነት ሆም ሄልዝ ኤድስ የሚባል አለ ግሩፕ ሆም ወርከር የሚባሉ አለ ስራ አይነቶች ቻይልድ አቢዩዝ ወርከር የሚባሉ አሉ ክራይሲስ ኢንተርቬንሽን ካውንስሊንግ አለ ሜንታል ሄልዝ ኤድስ የሚባሉ አለ ስራ ኮሚኒቲ ኦርጋናይዘር የሚባል አለና ኢንቴክ ኢንተርቪወር አሁን እንዳልኩት ለሂውመን ሴክተር የሚባለውን ያንን የሚያቅፍ ነው human service career እየቀጠለን ነው ከhuman service ጋር የተሳሰረ community outreach worker የሚባል አለ social work assistant አለ community activity worker አለ psychological aids አለ halfway house counseling አለ assistant care manager አለ rehabilitation case worker አለ residential manager አለ industry and economical sector ያለውን እየቀጠልን ነው እዚህ ጋር human service sector አይተና ምን አይነት ናቸው የሚለው አሁን ደግሞ ወደ manufacturing sector እና ወደ service sector ጋር ሁለቱን ትንሽ ገባ ብለን እንመልከት manufacturing sector ብለው በትርጉም እንጀምራለን the manufacturing industry comprises of a wide variety of products of good ranging from low tech to low labor skills for the process እና manufacturing በኳሊቲ የሚሰጥ ነገር አለና ኳሊቲ ለሰፋ ያለ ጊዜ እንዲቆይ ብለው የሚገዙት አለ የሚደረግ ነገር አለ ሎ ኳሊቲ እና ሎ ኮስትም የሚከፍላቸው ዝቅ ያለ ነው ሰራተኞቹንም እና ማቴሪያሉንም በማቴሪያሉንም አነስ ያለ ነው እና የዛን ጊዜ low cost low tech የሚባለው አለ there are many areas requiring intense and stunning technology to be achieved examples include aeronautic electronic pharmaceutical and robotic እና ምን አይነት ማኒፋክቸሪንግ ሲታሰብ የሚጠቀሙት አለና ሰፋ ያለ ነው በአቀማመጡ እና አሰራሩና ጥቅሙ ኦኬ ማኒፋክቸሪንግ ሴክተር ብለን ስናስብ እነዚህ ናቸው ከትልቁ ማኒፋክቸር በአልፋቤት ነው ከኤ ጀምሮ ወደዛ እየቀጠሉ ነው በአልፋቤት ነው ሄዱትና በእንትን አይደለም ይሄ ትልቁ ማለት አንቺ ኤሮስፔስ እና ትልቁ ብዙ ገንዘብ ብዙ ማቴሪያል የሚጠቀመው አውሮፕላን ከስፔስ ውስጥ የሚሄድ አውሮፕላን ነው አውቶሞቲቭ ኢንዱስትሪ አሉ ኬሚካል ኢንዱስትሪ አሉ ፋርማሲውቲካል ኢንዱስትሪ አለ ኮንስትራክሽን industry አለ ዲፌንስ ኢንዱስትሪ አለ አርም ኢንዱስትሪ አለ ያን እነዚህ የራሳቸውን ካቴጎሪ ያዙ በሴክተር ካቴጎሪ ያዙ ናቸው ኤሌክትሪክ ፓወር ኢንዱስትሪ አለ ኤሌክትሮኒክ ኢንዱስትሪ አለና ኦኬ ከዛ
ኮምፒተር የሚሰሩ አይነት አሉ ኮምፒተር ኢንዱስትሪ አሉ ሲሚኮንዳክተር ኢንዱስትሪ አሉ ኤነርጂ ኢንዱስትሪ የሚባሉ አሉ ፉድ ኢንዱስትሪ አሉ ኢንዱስትሪያል ሮቦቲክ ኢንዱስትሪ አሉ ሎ ቴክኖሎጂ ኢንዱስትሪ አሉ ማለት ብዙ ቴክኖሎጂ ማይጠቀሙ አይነት ሚት ማርኬት አለ ሚት ፓኪንግ ማርኬት ምክንያቱም የሚት ምንም አይነት በምንም አይነት ከህንዶች ጋር ትንሽ አይሆኑናል እንጂ በአንዳንድ ሃይማኖት ላይ ሚት የማይበሉ አሉ ከዛ ውጭ ሚት በሁሉ አገር የሚቀበሉት ምግብ ነው ማይኒንግ ኢንዱስትሪ አለ ኦኬ በኢንዱስትሪ በሴክተር ነው የምናወራው በማኒፋክቸሪንግ ብቻ ሴክተር ጋር የተሳሰረ ማኒፋክቸሪንግ አይ ቲንክ ሶስተኛው ሴክተር ነው ማኒፋክቸሪንግ ፔትሮሊየም ኢንዱስትሪ አለ ኦይል ሼል አለ ፓምፕ ኤንድ ፔፐር ኢንዱስትሪ ይሄንን ፓምፕ እነዚህ ፓልፕ ኤንድ ፔፐር ኢንዱስትሪን እናወራባቸዋል አንድ ቶፒክ ሰተነዋል ወደዛ እንሄዳለን ምን አይነት ኢንዱስትሪ ነው ከፎረስትሪ ኢንዱስትሪ ጋር የተሳሰረ ኢንዱስትሪ ነው ኦኬ ስቲል ኢንዱስትሪ አለ ሺፕ ቢልዲንግ ኢንዱስትሪ አለ ቴሌኮሙኒኬሽን ኢንዱስትሪ አለ ቴክስታይል ኢንዱስትሪ አለ ዋተር ኢንዱስትሪ አለ እና ሰርቪስ ኢንዱስትሪ እነዚህ በሴክተር የታሰሩ ናቸው ማለት ማኒፋክቸሪንግ ሴክተር ስናወራ ስለነዚህ በሙሉ ነው የሚያቅፈው ማለት ነው ኦኬ አሁን ጨርሰን ወደ ሰርቪስ ኢንዱስትሪ ሄደን ነው እና ሰርቪስ ኢንዱስትሪ ደግሞ የራሱ ካታጎሪ ሳይሆን ቴሪቶሪ ሴክተር ብለን ስናስብ ወይም ሰርቪስ ኢንዱስትሪ ስንል እነዚህን በሙሉ ነው ሰርቪስ ኢንዱስትሪ ሴክተር ብለን ስናስብ እነዚህን የሚያቅፍ ነው እና አራተኛ ካታጎሪ ቢባል ሰርቪስ ኢንዱስትሪ እነዚህ ናቸው ክሪኤቲቭ የሚባለው ሰዎች የሚፈጥሩ ነገሮች ምን ጋራ ሲኬድ ነው አድቨርታይዚንግ አለ ፋሽን አለ ፍሎራል አበባ ምናምኖች እነዚህ የሚያማምሩ አበባዎች የሚያዘጋጁ ካልቸራል ኢንዱስትሪ አለ culture industry አለ educational industry አለ entertainment industry አለ film industry እነዚህ ከሰርቪስ ናቸው የሚያቀርቡት ኦኬ ጋምብሊንግ ኢንዱስትሪ አለ የራሱ ኢንዱስትሪ አለ ሚውዚክ ልክ እንደ ሚውዚክ ኢንዱስትሪ እንዳለ ቲያትር ኢንዱስትሪ እንዳለ እንደዚህ ነው ቪዲዮ ጌም ኢንዱስትሪ አሁን አዲሱ በቴክኖሎጂ የሚመጣው ቪዲዮ ጌም እዚህ አምፕ ጋር የተያያዘ ብዙ ቪዲዮ ጌሞች ድሮም የራሱ ከቴሌቪዥን ጋር ቪዲዮ ጌም ነበሩ እነሱ አይነት ፋይናንሻል ሰርቪስ ኢንዱስትሪ አለ ብዙ አውርተናል ስለ ፋይናንሻል ሰርቪስ ኢንሹራንስ ኢንዱስትሪ አለ ኢንሹራንስ እና ፋይናንስ አብሮ መሆን ነበርባቸው እዚህ ጋር የራሱን ካታጎሪ ሰጥተውታል ሄልዝ ኬር ኢንዱስትሪ አለ ሆስፒታል ኢንዱስትሪ አለ ኢንፎርሜሽን ኢንዱስትሪ አለ ኢንፎርሜሽን የራሱ ካታጎሪ አርገውለታል እንደ ሴክተር የራሱ ሴክተር አለው ስለዚህ ኢንፎርሜሽን ኢንዱስትሪ ቢኖር እቃውን የሚሰሩ ናቸው እንጂ ስለ ቴክኒካል ጋር መሄድ አይደለም እና እንደ ሃርድዌሩን የሚሰሩ አይነት ነገር ጋር ነው ሌጀር ኢንዱስትሪ አለ ደስ ብሏቸው ተዝናንተው የሚውሉበት ቦታ አካባቢ ነገር ኦኬ አሁንም እየቀጠል ነው ሰርቪስ ኢንዱስትሪ ከአራተኛው ጋራ ማስ ሚዲያ ኢንዱስትሪ አለ ብሮድካስት ኢንዱስትሪ አለ ኢንተርኔት ኢንዱስትሪ አለ ኒውስ ሚዲያ ኢንዱስትሪ አለ ፐብሊሺንግ ኢንዱስትሪ አለ ኢንተርቴይንመንት ፕሮፌሽናል ሰርቪስ ኢንዱስትሪ አለ ሪል ስቴት ኢንዱስትሪ ከሪል ስቴት ስናስብ ግቢውን መስራት አይደለም ግቢውን መሸጥ ላይ ነው ሪል ስቴት እነዚህ የሚያወሩ ስለመሸጡ ነው ሰርቪስ የምናወራው እዚህ ጋር ሰርቪስ የሚያቀርቡት ነው ሶፍትዌርም ሰርቪስ ነው ከዛ ጋር ያለ ነው ስፖርት ሲባልም እሱም ሰርቪስ ኢንዱስትሪ ነው ትራንስፖርቴሽን ብለን ስናስብ እነሱም ሰርቪስ ነው የሚያቀርቡት ኢንዱስትሪ ኤንድ ኢኮኖሚክ ሴክተር ጋር እየቀጠልን የመጀመሪያ ሶስቱን ገባ ብለን ላይ ነው ከናት በመጀመሪያ ሶስቱ ሴክተር የሚባሉት በብዛት የሚጠቀሙት ነውና ፕራይመሪ ሰከንደሪ እና
እንትን ቴሪቶሪ የሚባለውን ሶስቱን ቅድም ቴሪቶሪ አራተኛ አልኩት ሶስተኛ ሴክተር ነው እና የሰርቪስ ከማኒፋክቸሪንግ ቀጥሎ ሰርቪስ ነው ወይስ ከሰርቪስ በቀጥሎ ማኒፋክቸሪንግ ከሁለት የመጀመሪያ ሶስቱን የምናየው እዚህ ላይ የሚያቀርቡት እንትን ብለው ነው ሰርቪስ ብለው ነው ኦኬ ሁለተኛው ማኒፋክቸሪንግ የመጀመሪያው ሮ ማቴሪያል ነው ስለዚህ ሶስተኛው ነው Okay, economic sector. Economic is an area of the sector is an area of an economy in which business shares the same related business activities, produce and services. Now, economy ስንል ገንዘብ ማግቢያ መንገድ ብለን ነው ስም ቃሉ ኢኮኖሚ የአገሪቷ ኢኮኖሚ ብለን ስናስብ የተለያየ ቢዝነሶች የሚያገቡት መንገድ የገንዘብ የሚያገቡት መንገድ ነውና ኢኮኖሚ ስለ ገንዘብ ነው የሚመዝነው በብዛት ቢዝነስ እና ሴክተር ሲባል ኢኮኖሚን የሚመዝን ነው ኢንዱስትሪ ሴክተር ስንል ግን ቢዝነሱን ራሱን ነው so በአባባሉ በያያዙ ነውና እዚህ ጋር ቀደም መጽሐፍ እንዳየነው የኢንዱስትሪ ኢኮኖሚ ስንል የኢንዱስትሪ ገንዘብ የሚያገቡት ኢኮኖሚ የገንዘባቸው የኢኮኖሚያቸው ነውና ኢኮኖሚና ኢንዱስትሪ ትንሽ አባባሉ ትርጉሙትን ልዩነት አለ Sector represents a large group of companies with similar business activity, such as an extractions of natural resources in agriculture. Natural resources የሚባለው የመጀመሪያው ሴክተር ነውና ሮ ማቴሪያል ማጠራቀሚያ agricultureም ከዛ ጋር ነውና ሮ ማቴሪያል ነው ለምግባችን የምናቀርበው እንዳለ ይሸጣል ወይንም ወጥ አርገን ይሸጣል ምን ይባላል ለፕሮሰሲንግ ሴንተር ቢዝነሶቹ በፓኬጅ አድርገው እና በዛ ሊሸጡት ይችላሉ እና እንደዛ ነው ተፈጭቶ ይሸጣል ዱቄት ሆኖ እንደዛ አግሪካልቸር በስማ አግሪካልቸር ቲማቲምንም ያቅፋል ዱቄትንም ያቅፋል ድንችንም ያቅፋል እንደዛ የሚበላ ነገሮችን ያቅፋል ኦኬ ኢንዱስትሪ ሴክተር ከኢኮኖሚክ ሴክተር ትንሽ ለየት የሚለው ኢኮኖሚክ እንዳልነው ስለ ኢኮኖሚ ሲያወሩ የአገሪቷ ኢኮኖሚ ስንል ስለ ገንዘብ አገባብ ነው እንጂ ስለ ኢንዱስትሪ አይደለም ኢንዱስትሪ ሴክተር ስንል ግን ስለ ቢዝነሱ ራሱን ምናራ ኢንዱስትሪ and sectors are often used interchangeably to describe a group of companies that operate in the same segment of economy to share similar business type እና business ብንል በስመ ቢዝነስ ብንል በስመ ሴክተር ብንል ሴክተር ትርጉሙ አሁን እንዳልኩት በአራት ቦታ ነው የሚከፈለውና የመጀመሪያው ሴክተር ሮ ማቴሪያል ኢንዱስትሪ ልንል እንችላለን ከዛ ደግሞ የማኒፋክቸሪንግ ኢንዱስትሪ ነው ያንዳንዱና ሂውመን ሰርቪስ ኢንዱስትሪ ብንለው ያ በስመ ኢንዱስትሪ እንደ ሴክተር ትርጉሙን አርገው አንድ አይነት አርገው የሚጠቀሙት ቦታ አለ The term sector often refers to a large, generally part of the economy, while the word industry is much more specific. እና የሴክተር የሚለው ለላርጅ ግሩፕ ነው ማለት በግሩፕ ሴክተር ስንል እዚህ ጋር የዴንቲስት ኢንዱስትሪ ብንል የጥርሱን የሚያጸዳ ብቻ አይደለም የሚሰካ ጥርስ ካለ እሱን የሚሰራ ምን በስመ ዴንቲስት ሰፋ ያለ ፋክተሪውን የፕላስቲኩን የጥርስ የውሸት ጥርስ የሚሰራ ፕላስቲክ ካምፓኒ ምኑ ስንል እና ሁሉንም የሚያቅፍ ነው ኢንዱስትሪ ስንል እያንዳንዱ ልንል እንችላለን Okay, economic sector አሁን በኢኮኖሚክ ሴክተር አሁን እንዳልኩት በገንዘብ ማግባት መንገዶች የመጀመሪያ ሶስቱን ነው የምናየው ኢንዱስትሪዎችን እና ፕራይመሪ የሚባል involves the relative and production of raw materials such as corn, coal, wood or iron አሁን በገንዘብ አገባብ በትም ሴክተር ስታልነው ድረስ የመጀመሪያ ሴክተር ፕራይመሪ ሴክተር ነው እሱን ሮ ማቴሪያል ጋር የሚያወራ ነውና በስመ ሴክተር ሲባል ኢኮኖሚ ሴክተር ብንለው ኢንዱስትሪ ሴክተር ብንለው ኢንተርቼንጀብል ያደርገዋል ማለት ነው ኦኬ minerals farming and fishermen are all work
in a primary sector እና የፕራይመሪ ሴክተር ሮ ማቴሪያል አሳም ቢሆን ምግብ ተክለው ምግቡን የሚያቀርቡ ሰዎች ቢሆንም ወይንም ፈርቲላይዘሩ የሚያቀርቡ ቢሆንም ከእሱ ሁሉም በሮ ማቴሪያል በስመ ሮ ማቴሪያል ምግብ ይሁን አይሁን የምግብ ነክ ይሁን አይሁን ሁለቱም የሚባሉት ፕራይመሪ ሴክተር የመጀመሪያ ሴክተር ናቸው። ኦኬ secondary sector ሁለተኛው ሴክተር ነው። በኢኮኖሚክ ሴክተር እዛ ጋር ቀደም እንዳየን ኢንዱስትሪ ሴክተር አይደለም። ኢኮኖሚክ በገንዘብም ቢመዘን በስመ ሴክተር ስተሆነ ድረስ ሴክተር ቀደም እንዳየነው ከኢንዱስትሪ ጋር የተሳሰረ ነው። involves the transformation of raw materials into a good steel into a car or text into a clothes እና ያለውን ሮ ማቴሪያል ቀደም ያለውን ያቀረበውን እሱን የሚገለብጥና ዕቃ አድርጎ የሚያቀርብ እነሱ ኢንዱስትሪ የሚባሉት ናቸው። builders and dressmakers working in the secondary sector እና ቀሚስ የሚሰፋ ሰውዬ ይሁን ቤቱን የሚገነባ ይሁን ዕቃውን የሚሰራ ይሁን እነሱ ሁለተኛ secondary sector ይባላል። ሁለተኛ ነው። ኦኬ territory የሚባለው ሶስተኛ ሴክተር ቀደም አራተኛ አልኩት ታስቼ ሶስተኛ ሴክተር ደግሞ አለ involves the supplying of services to consumers and businesses such as babysitting, cinemas or banking እና ሰርቪስ ኢንዱስትሪ ልጆችን መጠበቅ ጀምሮ እስከ ሄዶ ባንክ ውስጥ ቁጭ ብሎ ገንዘቡን ፕሮሰስ የሚያደርገው ሰው እሱ ድረስ እነሱ ሰርቪስ ኢንዱስትሪ ውስጥ የሚሰሩ ናቸው። cinemas okay shopkeepers and accountant work in a territory ሴክተር እና በሶስተኛ ሴክተር ቴሪቶሪ ሴክተር የሚሰሩት በሰርቪስ የሚያቀርቡ ናቸው እና ሱቅ ዕቃ የሚሸጡልን ሰዎች እነሱ ሰርቪስ ነው ገንዘቡን ተቀብለው ዕቃ ያቀርቡልን እነሱ ሰርቪስ ፕሮቫይድ አድርጉ ማለት ነው። ኦኬ ኢኮኖሚክ ሴክተር ኢኮኖሚክ ሴክተር አሁን ሜጀር የምንጠቀመው እነዚህን ሶስቱን ነው። በብዛት ጊዜ ሴክተር ኢኮኖሚክ ሴክተር ብለው ሳይወሩ የመጀመሪያ ሶስቱን እነዚህን ሶስቱን የሚያቅፍ ነው። ቴሪቶሪ ሰርቪስስ could be further distinguished from quarterly and quaternary service sectors እና አሁን እንዳልኩት አራተኛ quaternary የሚባል quaternary and quaternary የሚባሉት እነዚህ አራተኛና አምስተኛ ሰርቪስ ጋራ ልዩነት አለው። ኢኮኖሚክ አክቲቪቲ እና hypothetical quaternary sectors comprise information and knowledge based services እና የአራተኛ quaternary service sector የሚባለው እሱ ኢንፎርሜሽን ፕሮሰስ የሚያደርግ ነው እና የዛ የሰርቪሳቸው ስለ ከኢንፎርሜሽን ጋር የተያያዘ ነው። ባንክ ውስጥ የኔን ስም ይወስዳል የኔን ስንት ገንዘብ እንዳለኝ ፕሮሰስ ያደርጋል። ያ ኢንፎርሜሽን ነው እሱን ፕሮሰስ የሚያደርግ ሶስት ያ አራተኛ ሴክተር ነው። while quaternary service include industry related to human services and hospitality እና human service ለሰዎች እርዳታ ብለን እናቀርብ ወይንም የሰዎች ተቀጥረው የሚረዱበትና ለዛ መንገድ የሚያቀርቡትና human service ጋራ እና ከሆስፒታሊቲ ድረስ የሚያቅፍ ነው። ኦኬ አሁንም አሁን እንዳየነው በሶስት ሴክተሩ እየቀጠልን ነው። በኢኮኖሚክ ሴክተር የሚለው an economic can also be divided along different lines. ኢኮኖሚክ የሚባለው የኢኮኖሚክ ሴክተር አሁን እንዳልኩት ገንዘብ አገባብ ሴንተር ኢንዱስትሪ ስንልም እያንዳንዱን ቢዝነስ የሚያቅፍ ነው። ስለዚህ እነዛን በኢኮኖሚክን ግን በሌላ መንገድ ልንከፍለው እንችላለን። በእንደዚህ ነው እኔ ፓብሊክ ሴክተር ብለን መክፈል እንችላልበታል። ይሄ ፓብሊክ ሴክተር ብለን ስናወራ ስለ ኢኮኖሚ ነው የምናወራው ኢንዱስትሪ አይደለም። እና ፕራይቬት ሴክተር ስንል ስለ ኢኮኖሚ ነው የምናወራው ስለ ኢንዱስትሪ አይደለም ማለት ነው። እና ቮለንተሪ ሴክተር ስንል እነዚህ የሚያወሩ ስለ ኢኮኖሚክ ሴክተር ነው። ኦኬ ፕራይመሪ ሴክተር
or state sector እንላለን ይቅርታ public sector ወይንም state sector public sector ስንል ስለ ያንዳንዱ ስቴቶች ያንዳንዱ ክልሎች እነሱ የሚይዙት እንትኖች ናቸው የነሱ ሴክተሮች ናቸው እና ከፕራይቬት ሴክተር ጋር ልዩ ነው ፕራይቬት ሴክተር ያንዳንዱ ሰው የሚይዘው ስለሆነ ይሄ ፐብሊክ ሴክተር ስንል ግን በስቴቱ የተከፋፈለ ነው የሚጀምረው በስቴት ከክልሉ ጋር public sector includes public goods and government services such as military law enforcement infrastructure public transit public education along with healthcare and those working for the government itself such as elected officials እና ፐብሊክ ሴክተር ተብሎ ሲያቅፍ ሰራተኞችና ስቴት በክልል ውስጥ የሚሰሩ የተመረጡ ሰዎችን ይጨምራል ከዛ ጀምሮ ፖሊሶችን ያቅፋል ኢንፍራስትራክቸር ብለው የግቢዎች የሚሰሩትን ያቅፋል እና ትምህርት ቤትን ያቅፋል ከዛ ጋር ሄልዝ ተብሎ ሆስፒታሎችን ያቅፋል እና ገቨርንመንት ሰርቪስ ብለው የሚያቀርቧቸው ቅድም እንዳየናቸው የተለያየ ሰርቪስ ያቀርባል ገቨርንመንቱ በሂውመን ሰርቪስስ እሱን ያቅፋል እና እንደዛ ነው ኦኬ public sector አሁንም እየቀጠለን ነው public sector ላይ the public sector might provide services that is non payer can be excluded from such as street light services which benefit all the society rather than just the individual who use the services እና public sector የሚባለው ካታጎሪ የሚያቅፈው public sector ብሎ ሲሉት በኢኮኖሚ ጋር የተሳሰረው የሁሉ ሰው የሚጠቀመውን የውጭ የመኪና ማብራቶች የመኪና አስፋልቶች ምኖች እና ለህዝብ ተብሎ የተሰራ ላይብራሪ ስንል ምን ስንል ህዝቦች የሚጠቀሙበት ቦታዎችን okay public enterprises or state-owned enterprises are self-financing commercial enterprises that are under public ownership እና በpublic enterprise ብለን public businessዎች የስራ ቦታዎች የstate-owned enterprise ሊሆኑ ይችላሉ ስቴቱ የራሱ አሁን የጀመረው ስቴቱ እዚህ ኤሌክትሪክ የጀመረው በስቴቱ ነበር የሚቆጣጠሩትና ለፕራይቬት ሴክተር ሸጡት ምክንያቱም ሰፋ አለባቸው እና ትናንሽ እዚችን ከተማ ብቻ የሚያቀፍ ብቻ ከተማ የላትም ኤሌክትሪክ ሌላው ጋር በፕራይቬት ሴክተር ቢዝነሱ ሲስተካከል እዚህ ጋር ይጀምሩትና ይሸጡታል ያንን እንትኑን የቢዝነሱን ራሳቸው ገቨርንመንቱ ያን የኤሌክትሪክ ቢዝነሱን ይሰካካና መጨረሻ ላይ ለፕራይቬት ሴክተር ይሸጣዋል እንደዛ አይነት ነው ኦኬ አሁን ደግሞ ፕራይቬት ሴክተር ስናስብ or privately run businesses እና በእያንዳንዱ privately እያንዳንዱ ሰው የራሱን ቢዝነስ ብሎ የሚያሮጠውን አይነት እሱ ሴክተር ነው በስመ ሴክተር የኢኮኖሚክ ሴክተር የሚባለው ከሱ ጋር ያቀፈው ነው the primary sector is part of the economy sometimes referred to the citizen sector which is owned by private group usually as means of establishing for profit or non-profit rather than being owned by a government እና ለሰው የሚያገለግሉ ቢዝነሶች ቢሆን አሁን የራሴን ላይብራሪ መጥቻ አንድ ቦታ በከፍት ፕራይቬት ላይብራሪ ያ ሰውንም የገባ የሚያገለግል ቢሆንም የኔ ነው ወይንም የሰው ዳታ ቦታ በከፍት የራሴን እና ግን ገንዘብ ባገባብ ትንሽ በርካሽ ሰዎች በዶኔሽን ቢሰጡኝም በርካሽ ሸጬ ቤት ክራይ ከፍልበታለሁ ምን ልበታለሁ ሰው ዛጋ የሚሰራውን ሰው ከፍላዋለሁ ምን ሲባል እሱን አይነት ነን ፕሮፊት ይባላል እሱን ገንዘብ ያገባው ምከፍለው በየቀኑ ወጪን ነው እንጂ ከዛ በላይ ገንዘብ አያጠራቅም እና እሱ ፕራይቬት ሴክተርስ እነሱ አይነት አለ ፕራይቬት ሴክተር is part of the economy እና ይሄን ፕራይቬት ሴክተር የሚባለው ከኢኮኖሚ ጋር ነው እና ቮለንቲር ፕራይቬት ሴክተር እና ፐብሊክ ሴክተር የሚባሉት እነሱ ከኢኮኖሚ ጋር ነው እንጂ ከኢንዱስትሪ ሴክተር ጋር አይደለም Okay, voluntary sector ደግሞ የሚባል አለ the voluntary sector independent sector or civic sector is the realm of social activity undertaken by organizations that are
governmental non-profit organization እና non-profit ማለት ገንዘብ አያስገቡም ማለት አይደለም ከሚያወጡት በላይ እና ከኪሳች ለሰዎች እዛ የሚሰሩትን የሚከፍሉት በላይ ገንዘብ አያስገቡም ማለት ነው እንጂ non-profit አይነት ቢዝነሶች ማለት ለራሳቸው ሊከፍሉ ይችላሉ እና non-profit organization ቢከፍል እኔ በየወሩ የሚከፈለኛል ለቤት ኪራይ ለምን ከከፈልኩ በኋላ ከዛ ትርፍ ግን አላስገባም This sector is also called the third sector, community sector and non-profit sector. It, in contrast to the public sector and private sector. እነዚህ volunteer sector የሚባለው አንዳንድ ጊዜም community sector ይሉታል ወይም non-profit sector ይሉታል። እሱ ይሄን በሙሉ በስመ non-profit sector እና community ማለት volunteer sector ማለት ነው። Volunteer sector this sector is also called the third sector, community sector and non-profit sector in contrast to the public sector. Civic sector and social sector are other terms that is for that sector, emphasizing on its relation to civil society. Civic sector ማባል በስመ volunteer sector በኮሚኒቲ እና በነን ፕሮፊት ብቻ አይደለም ሲቪክ ሴንተርም ብለው ይጠሩታል እና ሲቪክ ሴንተር ሲሉ አሁን እንዳልኩት የኢኮኖሚክ ሴክተር ነው ግን በቮለንተሪ ሴክተር ውስጥ በስሙ አንተን በሌላ ስም ጠሩት እንጂ ቮለንተሪ ሴክተር ማለታቸው ነው እና አቀማመጡ ህጉ ምኑ ይሄ እዛ ውስጥ በዛ ጋር የተሳሰረ ነው ለዛሬ እዚህ አቁመን ትንሽ ቪዲዮ እናያለን እስታውን ድረስ አያየን ነበር ስለ ሴክተር አይተናል ስለ ኢኮኖሚክ ሴክተር አይተናል ስለ ኢንዱስትሪ ሴክተር በአምስት አይነት ብለው አምስት አይነት ግሩፕ አድርገዋቸዋል እነዚህ ሁለቱን እና አሁን ስቶክ ማርኬት ሴክተር ግን ለየት ያለ ነውና ስቶክ ማርኬት ሴክተር የሂውመን ሰርቪስስ የሚባለውን አያቅፍም እና የሰርቪስ ኢንዱስትሪ የሚባለውንም አያቅፍም ከዛ ውጭ ምክንያቱም ሂውመን ሰርቪስስ በሚነገድ ነገር አይደለምና ሰርቪስ ኢንዱስትሪ የሚባለውን እሱንም የሚነገድ ነገር የሚያዘን ነገር አይደለም እኔ እዚህ ጋር 3 ቲማቲም ሸጠ ቆሞ ቢባል እሱን መመዘን አይቻልም ቲማቲሙን ግን መሸጡ መመዘን ይችላል አይነት ነገር ነው ኦኬና ስቶክ ማርኬት በ11 ቦታ ሴክተሩ 11 ቦታ ነው የተከፋፈሉት They are materials, industrials, financials, technology. አንደኛው ማቴሪያል ነው ሁለተኛው ኢንዱስትሪያል ነው አሁን እንደምታዩት እዚህ ጋር ማኒፋክቸሪንግ ነበር ኢንዱስትሪያል ከዛ ፋይናንስ አለ ሶስተኛው consumer discretionary ከዛ ኢንፎርሜሽን ቴክኖሎጂ አለ consumer discretionary አለ staples ከዛ staples አለ energy healthcare energy አለ communication services healthcare አለ utilities communication services አለ utility አለ and real estate these sectors are የመጨረሻው real estate ነው usually broken out into 2 or 3 parent groups based on እና የፓሬንት ግሩፕ አለ የእናት በእንትን በሃይራርኪ ሲያደርጉት የሚከፋፍሏቸው ቦታ አለ በሶስት ቦታ አሁን እዚህ ጋር በሶስት ቦታ ከፋፍሎ ሊያሳየን ነውና በሰፋ ያለ ቦታ ይቆራረጣቸው የመጀመሪያው ሲክሊካል የሚባለውን ጋራ ነው on how they tend to behave under different economic እና በኢኮኖሚኩ አነቃነቁ ከበዛ የሚመዘኑ ናቸው circumstances those groups are እና የመጀመሪያው ሲግኒካል ነው ሁለተኛው ሴንሲቲቭ ነው ሶስተኛው ዲፌንሲቭ ነው cyclical defensive and sensitive cyclical and defensive are always used but not everybody includes the sensitive group እና cyclical እና defensive የመጀመሪያው እዚህ ጋር ያለው የመጀመሪያውና የሶስተኛ በብዛት ሰዎች የሚጠቀሙት ቦታ ነው የሴንሲቲቭ የሚባለው ግን እነዚህ እዚህ ጋር ያሉት ሴክተሮች በብዛቱ አይጠቀሙቸው group cyclical sectors are those that tend to be comparatively more affected by the strength of the economy እና ኢኮኖሚ ጉልበት ሲኖረው አብሮ ኩል ጉልበት የሚሰጣው ኢኮኖሚ ወዝቅ ቢል ግን ይጎዳቸው እንደ ፋይናንስ አይነት እንደዛ አይነት ካምፓኒዎችና ፋይናንስ ከፍ ሲል ኢኮኖሚ ብዙ ቃ ሲሸጥ ፋይናንስ ጥሩ ይሰራል ሰው ቢዝነስ ካቆመ ግን አብሮት ከኢኮኖሚ ኩል ዝቅ የሚል አይነት ነገር
tend to perform really well when the economy is strong, or at least gaining in strength, but struggle to protect capital when the economy is weak or weakening. The sectors that are traditionally considered cyclical are materials, industrials, financial. የመጀመሪያው የሲክሊካል የሚባሉት ሴክተሮቹ አንደኛው ማቴሪያል ነው፣ ሁለተኛው ኢንዱስትሪያል ነው፣ tech and consumer ፋይናንሻል ነው፣ ሶስተኛው discretionary. And depending on who you ሶስተኛው አራተኛው ቴክ ነው። ask, real estate is also ኮንሱመር ዲስክሪሽነሪ የሚባለው ነው sometimes thrown in. Defensive sectors are on the opposite ከዛ ሪል ስቴት ነው። end of the spectrum. The companies that make up this group usually are in the business of providing products and services that are in demand regardless of how the economy is doing. እና አንዳንድ ሴክተሮች ዲፌንሲቭ ሴክተር የሚባሉ እንደ ሄልዝ ኬር የሚባሉት ኢኮኖሚ ዝቅ አለ ከፍ አለ ሄልዝ ኬር ኢንዱስትሪ ያንን ሰርቪስ ያቀርባል ምንም ቢሆን እና እንደ የሃውሲንግ ሬንት ኢንዱስትሪ ማለት ነውና ከኢኮኖሚው ጋር ብዙ እንትን የላቸውም ከፍ አለ ዝቅ አለ አይደለም ዋጋውን ዝቅ ከፍ ቢልም ቤት የሚከራይ ሰዎች የሚተኙበት ቦታ ዲማንድ ነው ምግብ ቢባል ዲማንድ ነው ያ በግድ ይሄንን ሰርቪስ የሚያቀርቡ ናቸውና ምግብ ሁሉ ጊዜ ለዘላለም የሚፈልግ እንደ ሆስፒታል እንደሚያስፈልገው ሄልዝ ኬር ጋር አይታሰ እንደሱ አይነት እነሱ ዲፌንሲቭ ይባላሉ። This tends to lead to them performing better than cyclicals during economic downturns, but not having quite as high of a return ceiling when the እና ኢኮኖሚውም ዝቅም ቢል ግብለው ቢዝነስ ሰርቪሱን ያቆማሉ ማለት እኔ መድኃኒት የራስ ምታት ከያዘ አስፕሪን ወሰደን አላቆም ሄጂ አስፕሪን ገዝቼ እመጣለሁ እንደሱ አይነት አሉ ካምፓኒዎች economy is gaining momentum. አንዱ ኮንሱመር ስቴፕል ነው ኦኬ Sectors that are ሁለተኛው ኤነርጂ ነው traditionally considered defensive ሶስተኛው ሄልዝ ኬር ነው are consumer services consumer staples, energy, utility ነው healthcare, communication services, ይቅርታ አራተኛው communication services ነው utility እና real estate utilities, and depending on who you ask, real estate. Sensitive sectors are an in-between gray area. ሴንሲቲቭ የሚባለው ከዲፌንሲቭ እና ከሲክሊካል መካከል ላይ የሚቀመጡ ናቸው። Some sectors have a fair amount of companies that sell both luxuries and necessities. So አንዳንዶቹ ላግጀሪ ነው ላግጀሪ በላና ይሄ necessity ይባላል ምንም ኮንሱመር ስቴፕል የሚባለው necessity ምግብ ብንል necessity ይሆናል እና በግድና እንትን የመከራያ ቤቶቹ የሚባሉ እነሱ necessity ናቸውና እንደሱ ማከል ላይ ሆኖ ለፍላጎት ብሎ የሚገዛውና በግድ በግድ ተብሎ ያለሱ መኖር አልችልም የሚባል ነገሮች Revenues are definitely noticeably affected by the changing economic conditions, but not nearly as much as traditionally cyclical sectors. እና እንደ አሁን በግድ ቲማቲም መብላት የለብኝ ከፈለኩኝ በረከስ ያለው መግዛት ይችላልው እና ቲማቲም ሳልገዛ ሳልበላ ልቆይ ይችላል ሩዝ በልቼ እበላለሁ ያለ ቲማቲም እንደዛ አይነት ነገር There is a bit of overlap with the cyclical and defensive sectors here because not everybody uses the sensitive group in their analysis, as I said, but the sectors sensitive የሚባለው መካከል ላይ ብዙ ካምፓኒዎች አይጠቀሟቸውም ግን ከዚህና እዚህ መካከል ላይ ክሮስ የሚሆኑ አንዳንዶች ይጠቀማቸዋል ኢንዱስትሪ የኢንዱስትሪ ሴክተሮች ያረጓቸዋል ሶስት አይነት ልብስ ያቀርባሉ በጣም ውድ ያለ ልብስ ያቀርባሉ መካከለኛና ርካሽ ልብስ ያቀርባሉ እንደዛ አይነት ነገር that are sometimes considered sensitive are industrials, tech, energy, communication services, and real estate. እና እነዚህ ናቸው ኤነርጂ በርካሽ ኤነርጂ ሊያቀርብ ይችላል ኮሚኒኬሽን ሰርቪስ ይባል ሴልፎናችን ርካሽ ሊሆን ይችላል አንዳንድ ጊዜ ስለሚሰቀል ሁለቱንም ያቀርባሉ በጣም ላግጀሪ ያቀርባሉ በጣም ርካሽ ያቀርባሉ ሪል ስቴትም እንደሱ ርካሽ ቤቶች ያቀርባሉ ውድ ቤቶች ያቀርባሉ እንደዛ አይነት So real estate can actually fall in any of the three categories depending on እና አሁን እዚህ ጋር እንደምትል ሪል ስቴት ሲክሊካል ሊሆን ይችላል ከፈለገ ሴንሲቲቭ ሊሆን ይችላል ከፈለገ ዲፌንስ ሊሆን ይችላል the specific makeup of the fund and who's doing the analysis. As we'll see today, these trends are not universally true for every sector in every time period, but it is እና ይሄ ዩኒቨርሳል አይደለም ዩኒቨርሳል ማለት ለሁሉም ቦታ ላይ በስመ ስቶክ ማርኬት ላይ የሚጠቀሙት አይደለም ሁሉም ስቶክ ማርኬት በዚህ መንገድ አይከተሉም ማለት ነው
is the general trend we expect to see. እና ግን ጀነራል ነው ማለት በብዛቶቹ በዚህ ካታጎሪ የሚቀመጡ ናቸው most of the time. With that being said, let's get into the individual sectors, discuss what they do, and how they've performed historically as investments. እና ያንዳንዱ ሴክተር እንዴት ምንድናቸውና እንዴት ነው ከዓመት እንዴት እስከዛሬ ድረስ ነበሩ የሚለውን እንመልከት ነው Before we get going, be sure to like this video if you haven't already, as it really does help out the channel a lot, and subscribe with notifications on for more money-related videos like this one every single week. And if you want to further support this channel, you can check out some of the links I've left in the description below, which includes a link to the investing platform M1 Finance. Get started investing for free today. To gather data on historical investment performance, I'll be using the index funds that you see on your screen now. With the exception of the communications services and real estate sectors, which have full year data going back to around 2001 or 2002, all the data will be going back to the start of 2000. ሂስቶሪካል ፋንድ ብለን ስናወራ ስለ 2000 ዓመተ ምህረት ውስጥ ነው 2001 ነው በዩሮፒያን አቆጣጠርና ከዛ ነው እና እነዚህ ኢንዱስትሪያል ስንል ስለዛን ሂስትሪ ነው የምናወራው እንጂ ከዛ በላይ ራቅ አይደለም ማለት Since we don't have a ton of data to work with, we'll be measuring things like long-term returns by the 5-year rolling inflation-adjusted return. እና በኢንፍሌሽኑ የ5 ዓመት ወደ 5 ዓመት የሚጎተተውን ብቻ ነው የምናየው አለ as opposed to 10 or 40 year windows like I usually እና ይሄ በብዛት ጊዜ ስለ ፋይናንስ የሚያወራ ዌብሳይት ነውና በብዛት ጊዜ ከ10 እስከ 15 ዓመት ነው ማወራው አለ The materials sector contains companies that produce, distribute, and sell raw materials like plastic or lumber, which are used by እንደ ቅድም እንዳየነው ማቴሪያል ኢንዱስትሪ ስንል ሮ ማቴሪያል ማለት ያልተነካ ገና ሀብሎ ማኒፋክቸሪንግ ካምፓኒ የሚጠቀሙትን ስለዛ መሸጥና መግዛት ስለዛ ማቴሪያልና መኖሩን ማለት እነዚህ በዚህ ዓመት አግሪካልቸር ብንል ይሄን ያህል አተከለን ብለን ያቀርባል ሮ ማቴሪያል ሄደንና ይሄን ማይን አድርገን አመጣን ይላሉ እንደዛ አይነት ነገር by other companies to make products that we later buy. Think of them as the building blocks of the market, getting the ball rolling for companies in a bunch of other sectors. Companies in this sector usually fall into either the chemical, construction material, container and packaging, metals and mining, or paper and forest product industries. እና እነዚህ ካታጎሪዎቹ እነዚህ በማቴሪያል የሚባሉት በሴክተር ነው ኢንዱስትሪ ይሄን የሚያቀርቡ ነውና በስማቸው የተዘረዘሩ ናቸው Some of the most well-known companies in this sector include International Paper, Ecolab, and PPG Industries. እና እዚህ ጋር እንደዚህ አይነት ነገር ማቴሪያል የሚያቀርቡ እነዚህን ሶስት ካምፓኒዎች እዚያ ጋር ያሉ ናቸው Since most material sector companies' revenues are tied closely with the price of commodities, which, as we've experienced, እና አንደኛው በፕራይስ ኦፍ ኮሞዲቲ የያንዳንዱ ማቴሪያል የሚያቀርቡት ማቴሪያል ለዚህ ዛፉን የያንዳንዱን ዛፍ በዋጋ ነውና በዛ ነው የሚመዘነው in 2020 and 2021 tend to fluctuate quite a bit. They are usually considered to be cyclical investments. In turn, እና እነዚህ ሲክሊካል ኢንቨስትመንት ይባላሉ እና ከኢኮኖሚው ጋር የሚነቃነቁ ናቸው In terms of investment performance, the thing that really jumps out about the materials sector compared to all the others is its dependability and its ability to rebound well from market bottoms. It had እና የሪሶርስ እንደዚህ ሮ ማቴሪያሉ ቢወድቅም የሚነሳ ካምፓኒ ቢዝነሶች ናቸው እና ሌላ ቢዝነሶች መነቃነቅ አልችሉም ይሄን ከሌለ እና የሚጀምረው ከሮ ማቴሪያል ነውና የሮል ማቴሪያል በብዛት ጊዜ ኢንዱስትሪ ወደቀ ማለት አይቻልም the best start date sensitivity figures and the second highest comeback magnitude of any sector. This makes sense given how early in the supply chain the companies in this sector usually fall in. እና የመጀመሪያ የፕራይመሪ ስለሆነ የመጀመሪያ ኢንዱስትሪ አንደኛ ተብሎ የሚባሉት የሴክተር ስለሆነ ኢምፖርታንት ናቸው ያለዛ የሚቀጥለው ሴክተር ሊነቃነቅ አይችልም አይነት ነገር Things are picking up, they're usually among the first beneficiaries and vice versa. So despite its above average short-term volatility, it tends to stabilize well over the longer term. እና ከቀሩት በላይ የሚቀጥሉት ሴክተሮች በላይ በሎንግ ተርም በረጅም ዓመት ውስጥ ሲቆጠር ከሰዓት እየተሻሻለ የሚመጣ ነገር
On your screen now, you can see where this sector ranked among a variety of metrics. You may notice as we move forward that some of these sectors have identical rankings in some metrics. That's because of ties. If two sectors were tied for third best in a metric, I just gave them both the third best rank. The industrials sector covers quite a wide variety of industries, such as aerospace. Industrial sector ቅድም እንዳየኑ ሰፋ ያለ ነውና ከሚጀምረው ከኤሮ የስፔስ ሺፕ ጋራ ነውና ከዛ ጀምሮ ነው and defense, construction and engineering, machinery and electrical equipment, እና ይሄንንም ኢንዱስትሪ ስናስብ ማሽኑንም ሁሉ የሚሰሩ ናቸው ኤሌክትሪካል የፋክተሪውን ማሽን የሚሰሩ ምን የሚሉና ሄቪ ዲዩቲ ማሽንን ሁሉ ያቅፋል industrial conglomerates, trading companies, commercial and professional services and suppliers, transportation and infrastructure, airlines, and many more. The average person generally doesn't buy much from these companies. Instead, እነዚህ ካምፓኒዎች በብዛት ጊዜ ኢንዱስትሪ የሚባሉት ራሳቸው መጥተው ለያንዳንዱ ሰው የሚሸጡ አይደለም እነዚህ ለካምፓኒ ነው የሚሸጡት ኢንዱስትሪ የሚባሉት ለቢዝነስ ቱ ቢዝነስ ነው ስራቸው እንጂ የመጨረሻ ደግሞ ቢዝነስ ቱ ኮንሱመር አለ and London ሰዎች የሚበትኑ ናቸው companies provide products and services, as opposed to raw materials, to other businesses who then sell to people like you and me. An example of this would be Boeing, who produces airplanes for the airline that's ምሳሌ ብለን ብናስብ እንደዚህ አይነት ኢንዱስትሪዎች ቦይንግ የሚባለው የአውሮፕላን የሚሰሩት የአውሮፕላን ፓርት ይሰራሉ እና ለእነሱ ምሳሌ ብሎ ሰጣቸው sell you and me tickets for our vacations. Similar to the materials sector, the industrial sector is usually considered cyclical, as it is dependent on the strength of the economy, though more እነሱ አውሮፕላን ቢሰሩት ያንን አውሮፕላን ገዝተው ሰዎች ፓርቱን ገዝተው ብለው አውሮፕላን ለኛ ቲኬት ይሸጣሉ Morningstar classifies it as sensitive, suggesting that they don't see quite as much dependence on the economy as the materials sector. እና እነዚህ የኢንዱስትሪያል ሴክተሮቹ ከኮንሱመር እኩል አይደለም የሚነቃነቁት አውሮፕላኑ ብዙ ባይነዳም አውሮፕላን በየአመቱ መታደስ ካለበት የዛን ጊዜ ፓርቱን ይገዛሉ ምን ቢሆን ኦኬ When things are going well and consumers are buying more products and services from businesses, there's more demand for business-to-business products and services. እና ይሄ ቢዝነስ ቱ ቢዝነስ የሚያደርጉ ሰዎችን ለነሱ የሚስፋፋው ሰዎች ቲኬት ሲገዙ ነው አሁን እዚህ ጋር እንዳለ የአውሮፕላኑ ማሳደስ የሚፈልገው እና ብዙ ሲነዳ ነው መኪና ብዙ ከነዳስ ብሎ ቁጭ የሚል መኪና ብዙ የሚታደስ ነገር የለም ግን ብዙ ቢጠቀሙት ያን መኪና ያሳድሱታል ምን ይሉታል that the industrial sector tends to provide. When things aren't going so well, demand falls. As an investment, industrials don't really jump out in any particular metric. It's hovered at or a little above the middle of the pack in terms of returns and volatility. እና ይሄ እንደ ከስቶክ ማርኬቱ ሲመዘን በእነዚህ እዚህ ጋር የጻፋቸው የስቶክ ማርኬት ስሞች ናቸው እዚህ ጋር የሚሉት እና ስቶክ ማርኬት ሄጂ ይሄንን ስቶክ ኤቪጂ ስቶክ መግዛት ፈልጋለሁ ምን የሚባለው እና እነዚህ ኢንዱስትሪያል ናቸው ኢንዱስትሪያል አይነቶች ናቸውና ስቶክ ማርኬታቸውን በራንክ አርጓቸው እዚህ ጋር እንደበ ሶስተኛ አንደኛ አምስተኛ ምን ይያለ በትንሽ ስለጻፈው ነው እንጂ እነዚህ የስቶክ ማርኬት ናቸውና እነዚህ በኢንዱስትሪያል ጋር የተሳሰሩ ናቸው ስቶክ ትሬድ እንዴት ነው የሚያደርጉ ነውና ለዛሬ እዚህ ጋር እናቆማለን